ሰላም ናችሁ? እሺ ሰላም ነው ሰላም ነው እንዴት ነህ? አለ ዲስ ለመመዝገብ ፈልጌ ነበር። እንዴ እዚህ ድረስ ለምን ለፋ? እኛ ቤት ድረስ መተን መዘግባል ነበር እንዴ? ችግር የለው በዚህ ሳልፍ እኮ ማስታወቂያውን አንብቤ ነው የገባሁት። ጭራሽ ማንበብም ትችላለህ? ዳይሬክተር እናርገው እስቲ አስተማሪ ዋና ዳይሬክተር ተገኝ ቷል። ኳስ ልትጫወት ትሄዳለህ? አረ እኔ ኳስ ልጫወት ልሄድ ነው። ኳስ ልትጫወት አትሄድም? ኳስ ልጫወት ልሄድ ነው። በቃ ኳስ ልትጫወት ልትሄድ ስትጥራኝ። አረ እባክህ ተወኝ፣ እኔ ኳስ ልጫወት ልሄድ ነው። እኔ ቀኛ ምን አለ አሁን ኳስ ልጫወት ልሄድ ሲል ቢጠራኝ። God bless you. Thank you. I gotta kill you. I know. እኔ አንድም ተማሪ ሲከፋው አልወድም። የማስተመርበት ሁኔታ ቅር ያላችሁ ካላችሁ ያስቀየምኳችሁ ካላችሁ በግልጽ ነገሩኝ። Coming after me what you say. እኔ እሰማለሁ። ችግር የለም tell me. ነገሩኝ። አይ ቲቸሩ ቅያሚ ምናምን የለኝም ግን ትንሽ ትፈጥናለህ አስተምር ትንሽ። አሃ ፈጠንኩ እንዴ? እ? አረ ስቀልን ነው። ኦኬ በቃ እንዲ ነው። አያችሁ አንድም ተማሪ ሲከፋው አልወድም። ኦቨር ኢን ኤንድ ዘር ትምህርታችንን እንቀጥል። አሉ አቤት። ሰላም አንድ ጥያቄ ልጠይቅ ነበር። ጠይቅኝ። ተማሪ ለመሽ ነው ዛሬ መጠየቅ። ጥያቄ እንግሊዘኛ ነው። እንግሊዘኛ ጥያቄ? አዎ እንግሊዘኛ ጥያቄ። እሺ አንድ ፍሬ ህጻን ልጅ በእንግሊዘኛ ምን ይባላል? አንድ ፍሬ ህጻን ልጅ በእንግሊዘኛ? አዎ One fruit baby. አናስተልኝ እንደምን አላችሁ? የቀን ዜና ከፋና ብሮድካስቲንግ ኮርፖሬት በላይ በተለኝ። አሁን አጫጭር ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ የፈረንጆቹን አዲስ ዓመት አስመልክተው መልካም ምኞታቸውን ገለጡ። ጠቅላይ ሚኒስትር አልቀጣጠል ብሎይ ነው እባክሽ ባናት። በፍጹም አልታረቀም። ፍቅር ለምደቱ ቆይ እንደሱ ቆይ አንተ ዝም በል። ቆይ በጭቅጭቅ የሚሆን ነገር የለም። ምን እንደሚያጣላ ለምን አንደግ? ይውላችሁ ምን ተፈጠረ መሰላችሁ? አስተውሳለሁ ቦሌ ቁጭ ብለን ነበር። እኔ የማወራው ስለተሰበረው ጥፍሬ ወዱ አጋ ስለገዛሁት ሊፕስቲክ እና በቀደም ጋዜጣ ስለጠበበኝ ቀይቀኝ ሲል ብቻ ስለተዳሪ ነበር። ማልዶ ጎ መጥዱ ንጋት ከተወጉ አዋ እና በቃ በርገሩን ባየበት አይኑ አንድ ቀን ማይቶኛ ለዛ ነው እንዴ ተጣላ ነው? እኔኮ ባለፈው Кускес кус кушкеш кош кыркер кор күлкел көл кілен қысқа сөз кім оқиттес? Арқада алтар қар бар, қырқада қырғар қар бар, қырғар қарда ағар қар бар, алтар қарда марқар қар бар. Әбдіреде әбігер әтеш отыр, әбігер әтеш отырған әбдірені әжем ашып отыр. Гүлім Аджере. Мәтта. Мәттаулыш ба, кішетме жалем білесің? Яғни турнату лічарсылыш бие кон. Інде? የመጨረሻውን ጭዌ ሳሰማምናን ብለኛል እንዴ? ነግረኝ ይርከው። አረ አላለቀም ስቀልድ ነው። ከዛ በኋላ ሞረካን በተመለሰን ፈዋ ምናምን ስንፈናለቅ የዳቦ ዱቄት አላገኘውም። ወዲያውኑ አቦኮትና በምን ይጋገር አይዴን ታቀልሽ። ወዲያውኑ ታንኩን አስመጣውትና ኤሊ ታንኩ ውስጥ የከተቱ ዱዋ ሳረግ ድፉ ዳቡ ከዛ እሱን እየበላን ሊጡን ታንኩ ውስጥ ከተ ዱዋ ስታረግ ድፉ ዳቦ ወጣ። አረ አንቺ አይገርምሽ። ከዛ በኋላ ፒስቶላን ተቀተልሽ አንቺ ትንሿን ሽጉጥ እሷ ላይም ሊት ከተትኩና ተኩሳለሁ። ዳቦ ቆላ አልወጣውም። አንተ
ተመልካቾቻችን እንግዲህ እንደምታዩት ይሄ ሳምቡሳ በጣም ግብድዬ ነው። እኔ ነገርመኝ ምን ያህል በዚህ በተወደደ ጊዜ ምስር በጣም ተወዷል። በዚህ ጊዜ እንዴት ምን ያህል ምስር ቢያደርጉበት ነው ይሄን ያህል የተነፋፋው? በጣም ተገርሚያለሁና እስቲ አንድ ላይ እንመልከተው የዚህን ሳምቡሳ ምስር ለማለት ነው። ይሄ እንደምታዩት በጣም ግብድዬ ነው። ከመተለቁ የተነሳ ሶስቴ ብቻ ነው ያጠፉት። ዋው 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 ዋው! ተመልካቾቻችን እንደምታዩት ሳምቡሳ ኖ ስሜንሽ ካልሲ ማን ያጠበልኝ? እኔ ነኝ ያጠብኩልክ። አትቀልጅ በእናትሽ። እማዬ ያጠብችልኝ ካልሲ? እማዬ የለችም፣ እኔ ነኝ ያጠብኩልክ። እኔ ነኝ። ቆይ መጣሁ። እንካ እንጀራ ብላ። ምግብ አንቺ ለኔ ያቀርብሽልኝ? መርዝ አለው። አንተ እህትህ እኮ ነኝ። መጀመሪያ አንቺ ጉረሽ አምጣው። እሺ ላፕቶፕን ሰብረሽ መደለያ ከሆነ ይገልሻለሁ። ያልሰበርኩም። ብር እኮ ነው የለኝም። አለኝ ብር። የፈለግሽው ነገርም አለ። እናንተ ጥሩ ነገር ካሮኪን በቃ የሆነ ነገር ፈልጊ ነው ወንድሜ እኮ ነው። እባክሽ ምን እንደፈልግሽ ተናገሪ። ዛሬ አምሻለሁ። ከበር አድርግኝ። There. Subscribe to my channel. And also press this bell icon.